سلام عرسو عدروش اندامنا اللاتو سمية مولو تاقنية بالالو بقومار وردا بدن برقبالي ساتباتا بالمياني اندامي تاوكو بورداتشن عرسو عدرو ببزات دنش عمرتال دنش دابو كدنش قنفو كدنش لما زقاجت اوان موديل ودوهنشو ودا ويزارو رمزيابيت هيدان اسم فيديوم ما يتنشلالو سلام ሁሉ ሰላም ቤተሰብ ሁሉ ሰላም ነው ዛሬ አንቺ ጋር የመጣሁት ስለ ድንች አስተዋደራችን በስፋት ድንች ማምረት ይታወቃል በመሆኑም የድንች ዳቦና የድንች ገንፎ ልንሰራ አንቺ ጋር መጥቻለሁ እና አብረን መስራት እንችላለን ፍቃደኛ ነሽ አዎ ተዘጋጅቻለሁ የድንች ዳቦና የድንች ገንፎ ለመስራት ድንችና ዱቄት እና ዘይት የሚያስፈልጉ ነገሮች ሁሉ ማዘጋጅቻለሁ አብረን ለማየት ፍቃደኛ ነኝ ረምዚያ በወረዳችን በአብዛኛው አርሶ አደራችን ድንች ያመርታል በመሆኑም ድንች ቅቅል ብቻ ነው እየበላ ያለ ይሄንን አንቺ ጋር ይሄንን ቪዲዮ አይቶ የድንች ዳቦ የድንች ገንፎ የድንች ቅንጫ በአብዛኛው በብዛት መስራት ስለሚቻል አንቺ ላይ ይሄንን ሰርተን አርሶ አደራችንን ቤቱ አይቶ ይሄንን በስፋት ተጠቃሚ እንዲሆን ነው አዎ ልክ ነሽ አርሶ አደሩ ድንች ቀቅሎ ነው የሚበላው ጥቅም እንዳለው አያውቅም ደግሞ ሁሌ ቀቅሎ ሲበላው ለልጆችም ጥሩ አይደለም የተመጣጠነ ነገር ሰርተው ዳቦ ፓስታ እና ቅንጬ ሽሮም ራሱ ይሰራል የተመጣጠነ ነገር ሁሉንም ነገር መስራት ይችላል እኔ ያው ከወረዳው ስንጠላ ስለወሰድኩ ሁሉንም ነገር መስራት ይችላል ማሳየት ይቻላል አሁን ማሳየት ይችላል አሳይሻለሁ በጣም ጥሩ በቃ ቀው ወዳለበት እንሂድ አሁን እንደምታዩ የድንች ዳቦና የድንች ገንፎ ለመስራት ለማዘጋጀት ቃቁሳቁሶቹ ተዘጋጅተዋል አሁን የድንች ዳቦ እና የድንች ገንፎ ለመስራት ይሄው ድንች የድንች ዳቦ ለመስራት ድንች ፍኖ ዱቄት አለ ከፈለክሽም ስንዴ ዱቄት መጠቀም ትችያለሽ እርሾ አለ እና ለእንት ለዳቦ ገንፎ የሚያስፈልጉ ነገሮች ሚጥሚጣ አለ ቅቤ አለ ዘይት አለ ቅቤ ከሌለ ደግሞ ዘይት መጠቀም ትችያለሽ ቅቤ ካለሽ ደግሞ ዘይትም ካለ ደግሞ ሁለቱን መጠቀም ያስፈልጋል እዚህ ጋር ደግሞ ቅመም አለ እዚህ ጋር አይውድን ጨው አለ እዚህ የድንች ዳቦና የድንች ገንፎ ግብአቶችን መስሪያ ግብአቶችን ስላዘጋጀሽ በጣም እጅግ አመሰግናለሁ ግብአቶችን አይቻለሁ አሁን በቅደም ተከተል ልታሳይ ትችያለሽ አሁን የድንች ዳቦና የድንች ገንፎ ለመስራት ቁጭ ብለን እናሳይሽ የድንች ዳቦ ለመስራት ድንች እዚህ ጋር እናጥባለን አዋ መስራት ነው እዚህ ጋር እናጥባለን እዚህ ጋር ብረት ድስት አለ ብረት ድስቱ ላይ እንጨምራለን የተበላሸ ካለ ወደ ውጭ አውጪ አሁን ቤት ገብተን እንሰራለን ተነሽ ሁሉ አሁን እቃችን ይዘን ወደ ቤት ገብተን እንሰራለን ዝግደና እንዴ ያለተና ይትንትበል በዛ ቤት ከና ዝግደና ይትንትሳክ ዝግደና እንዴ ያለተና ይትንትበል በዛ ቤት ከና ወርፉ ሰላም አለይኩም ወአለይኩም ሰላም አህ ይባ
እንዴት ዋላችሁ? ሰላም ነው። ሙሉ እንዴት ነሽ? አለሽ? እንዴት መጣሽ? አለሁ እንግዲህ ደህና ነህ? አዎ ሰላም ነሽ? እግዚአብሔር ይመስገን። ስራ ሁሉ ሰላም? ሰላም ነው። ምን እግር ጣለሽ? ምን እየሰራችሁ ነው? የድንች ዳቦ እና የድንች ገንፎ ከረምዚያ ጋር ሁነን እየሰራን ነው። ዛሬ ያው ሙሉም ስለመጣች ሙሉም ስላለች የድንች ዳቦና የድንች ገንፎ ለመስራት ያው የተለያዩ ነገሮች ከድንች እንደሚሰራ ታውቃለህ። ቅንጬ እና ፓስታ የተለያዩ ነገሮች ይሰራሉ። ግን ዛሬ የምንሰራው የድንች ድፎ ዳቦና የድንች ገንፎ እንሰራ። እንግዲህ በጣም አሪፍ ነው፣ በጣም ጥሩ ነው። እሺ ምን ላምጣላችሁ? ምን ያስፈልጋችኋል? አሁን ለጊዜው እንጨት አምጣልን፣ የቤት ስራም ታግዘናለህ። እንጨት ላምጣላችሁ? በቃ አሁን እጄ ታጠባለሁ። መጀመሪያ ከንጽህና ነው የሚጀምረው። ከዛ ይሄ ስንዴ ዱቄት ነው። ነይ አንድ ትጨምሪ ያለሽ፣ እርሾንም ጨምሪ። አሁን ትንሽ ጨው ትጨምሪያለሽ። አዮዲን ጨው ነው። አዮዲንም ጨው ከሌለ ምንም ችግር የለውም። ያው ቤት ያለው ጨው ፈጭተን እንጠቀማለን። አሁን ይሄንን ያቦካሹ ለምን ነው? ይሄም እንደምታዩ ያው የፉኖ ዱቄትና የስንዴ ዳቦ ዱቄት ነው። ድንቹ ተጽዷል። ከበሰለ በኋላ ድንቹ ተፈጭቶ ከዚህ ከዱቄቱ ጋር አንድ ላይ ተቦክቶ ነው ድፎ የሚጋገረው። ይሄው እንደምታዩት ድንቹ በስሏል። ቅድም ካቦካሁት ዱቄት ጋር ልቀላቅለው ነው፣ እየፈጨሁት ነው። ድንቹ ደግሞ ትንሽ ከበረደ በኋላ እሺ ስለማይል ስለሚያስቸግር በትኩስነቱ ነው ቶሎ ቶሎ የሚዳመጠው የሚፈጨው ማለት ነው፣ በብጭርቆ ወይም በጠርሙስ። ይኸው በዚህ መልኩ በደንብ እንፈጨዋለን። ድቅቅ አርግተን ነው የምንፈጨው። ድቅቅ ከላለ ደግሞ ከዱቄቱ ጋር ስለማይዋሀድ ድቅቅ እናረገዋለን። እንግዲህ እንዳያችሁት እነሱ ይሄ እየሰሩ ነው። እኔ ደግሞ ምጣድ እና እሳቱ ላቀጣጥልላችኋ። አዎ ጥሩ ነው፣ አዘጋጅልን። ዝግድና እንዴ ያለተና ፊትን ጥበር በዛ ቤት ቀና ዝግድና እንዴ ያለተና ፊትን ጥበር በዛ ቤት ቀና ዝግድና እንዴ ያለተና ፊትን ጥበር በዛ ቤት ቀና ትንሽ ያልፈረሰ ተፈጭቶ ያልፈረሰ ነገር ካለው መክተፈያ ላይ እንደዚህ እንፈጫዋለን። እጃችን እንዳይዘን ዘይት ትንሽ አስነክተን እንፈጫዋለን። እንደምታዩት ነው፣ ቦክቷል፣ አልቆለታል። ድንቹ በአንድ እጅ ነው፣ ዱቄቱ ደግሞ በሁለት እጅ ነው። ኩፍ ብሏል። አሁን ልቀላቅለው ነው። We'll be right back.
ሰዓት ደፍተን ጨርሰናል። በቃ አሁን ሰዓት እየመጣ ነው። በዚህ መልኩ ነው ድንች ዳቦ በዚህ መልኩ ነው የሚሰራው ማለት ነው። ረምዚያ በድንች ዳቦ ደፍተን አይተናል። አሁን ደግሞ በድንች ዳቦ ማየት እንችላለን። የድንች ዳቦ እንደሚሰራ ያው ደፍተን አይተናል። አሁን ደግሞ የድንች ገንፎ አብረን እንሰራለን። ትንሽ በድስቱ ትንሽ ውሃ ይጣድበታል። ከፈላ በኋላ ጨው ትንሽ ይጨመርበታል። ከዛም የተፈጨነው ድንች እንጨምራለን። ያምራል አይደል? ሲበላን በጣም ነው የሚጣፍጠው የድንች ገንፎ። ይኸው ሰርተን ጨርሰናል። አሁን በቃ ወይም ቅቤ ወይም ሚጥሚጣ፣ ቅቤ እና ዘይት እና ሚጥሚጣ ጨምረን መብላት እንጀምራለን። ጨርሰናል። ይህን ይመስላል። መቅረት ይቻላል? አዎ መቅረት ይቻላል። እሺ እንግዲህ አርሶ አደሮቻችን ዛሬ ስትከታተሉት የነበረው የድንች ዳቦና የድንች ገንፎ አይተናል። ከዚህ ብዙ ትምህርትና ብዙ እውቀት እንዳገኛችሁ ተስፋ አደርጋለሁ። የድንች ዳቦ እና የድንች ገንፎ በምናዘጋጅበት ጊዜ የሚያስፈልጉን ግብአቶች፣ አንደኛ ድንች ያስፈልገናል። ድንቹ በምናዘጋጅበት ጊዜ ስናጥበው የተበላሹትን ድንቾች ማስወገድ አለብን። የበቆሎ ወይም የስንዴ ዱቄት ያስፈልገናል። ለዳቦ የሚሆኑ ቅመማ ቅመሞች ያስፈልጉናል። ጨው፣ ዘይት ያስፈልጉናል። ማለነውን ድንች በትኩሱ እንልጥና በብርጭቆ በደንብ እናደቀዋለን። ካደቀቅነው በኋላ ሁለት እጅ የበቆሎ ወይም የስንዴ ዱቄቱን ከአንድ እጅ የደቀቀው ድንች ጋር ቀላቅለን ድፎ ዳቦ እንጋግረዋለን ማለት ነው። ድንች ገንፎ በምናዘጋጅበት ጊዜ ሲፈላ ትንሽ ውሃ ጨምረን በደንብ ውሃው ሲፈላ ያንን ድንች እንጨምርበታለን። ከጨመርን በኋላ ፊት ድንቹ ስለበሰለ ብዙ ምሳት ስለማይፈልግ በደንብ አማስለን እናዋጠዋለን። ከዛ በኋላ እንደ አስፈላጊነቱ ሚጥሚጣ ወይም በርበሬ ያስፈልገናል። የተወሰነ ዘይት ወይም ቅቤ ያስፈልጋል። እሱን በዛ መሰረት ለልጆቻችን ወይም ለእኛ መመገብ ነው ማለት ነው። እሺ አርሶ አደሮቻችን በተማራችሁት መሰረት ከድንች ዳቦ ከድንች ገንፎ በተማራችሁት መሰረት ሁላችሁም በየቤታችሁ ሆናችሁ ለልጆቻችሁ እንድትመግቡ ይሄንን ሰርታችሁ በቀላል ሁኔታ ስለሚሰራ ሁሉንም ከጓሯችሁ ስለምታገኙ ሰርታችሁ ለልጆቻችሁ እንድትመግቡ። ውድ አርሶ አደሮች ስለነበረን ቆይታ ከልብ አመሰግናለሁ። ሌሎች አርሶ አደርም ድጋፍ ስለማደርግላቸው ወደ እነሱ እሄዳለሁ።